አጠቃላይ ህዝቡ ወጥቶ ትምህርት ቤታችን መገንባት አለብን ብሎ በወኔ በተንቀሳቀሰው መሰረት በ2012 ጥቅምት 9 ቀን ተጀምሮ በ2013 ጥር 12 ቀን አጠቃላይ ስራው ተጠናቆ ለትምህርት ቤቱ ለምርቃት እንዲበቃ በመደረጉ ከፍተኛ ደስታ ይሰማኛል። ህዝቡ ከፍተኛ የልማት ተሳትፎ ያለበት ህዝብ ነው። ባንዴና በሶስት ቀን ውስጥ 18 ባጆ ደንጋይ ገልብጦ በገልባጭ መኪና ሲጫን የመጀመሪያ ታሪክ ነው። ስለዚህ ይሄ ህዝብ አሁን ለቀጣው ደግሞ ሁለተኛውን ብሎክ ለመስራት ከፍተኛ ተነሳሽነት ያለው ህዝብና አሁን በዚህ ታድሶ ላይ ህዝቡ ሙላው ህዝብ ቃል እንዲገባና አልማ ደግሞ ከህብረተሰብ የተሰበሰበውን ገንዘብ ድርሻችንን እንዲደጉመን ጥረት የምናደርግበትና መሰረተ ድንጋይ የሚጣልበት ስለሆነ በዚህ መሰረት ዛሬ ከፍተኛ ደስታ ይሰማናል። አገርን የሚለውጡ ተማሪዎች በተለያየ ቦታ ላይ ይቀመጣሉ ተብለው የሚታሰቡ ተማሪዎች በበት በተለቀለቀ ቦታ ላይ ሲማሩ የተወሰነ ምራናችን ተነክቷል። ከዚህ መነሻ በማድረግ ነው ከእንግዲህ በኋላ በህንጻ በተሰራ ትምህርት ቤት መማር አለባቸው። አገርን የሚገነባ ትምህርት ቤት በበት መማር የለበትም ብሎ ህብረተሰቡም እኛም ቃል ገብተን ወደ ስራው እንድንገባበት ተደረገ። ማስተላልፈው ምልክት ያው አጠቃላይ ለህዝባችን አሁን የጀመረውን ወኔ ቀጣይነት ያለው አጠናክሮ እንዲቀጥል የማድረግ ነው። በመንግስት በኩል ያለው ደግሞ የተጓደሉ የመሰረተ ልማቶችና በተለይ በዚህ ከአልማ ጋር የተያያዙ ፕሮሰሶችን በአጭር መፍትሄ እየተሰጠ ወደ ቀጣው ልማት እንድንገባ የሚል ነው። በ67 ነው ይሄ የተመሰረተ። ገንዘብም ሳይጠፋ ሰውም ሳይጠፋ በጭቃ ባፈር ነው ልጆቻችን ሆኑ። ዛሬ ይሄ እንኳን ገብቶ ተቀምጠውበት በአይን እንኳ ሲያዩት ያጠግባል። የተሰራው ስራ ተፈትፍቱ ፊቱ እንደሚባለው ይህን አለማሳይቷችሁ ነው። አሁንም ማልጠግበው ጉዳይ ይሄ ነው። ገንዘብ አለ፣ ደንጋይ አለነ። በዚህ ላይ መንግስታችን እንደናንተ ሁሉ እንዲህ ደግሞ ተቆርቁሮ ሰምቶነ እንደዚህ ደግሞ ችንታ ቢጨምርልን ገንዘብ ተንትኑ እርዳታ ቢያደርግልን የበላይ አካል ለመንግስታችን ብታሳውቁልን የማለት ጉዳይ ነው። እናችን ላሳስብ ብዬ ነው እንጂ ደስታው በጣም እኔ ተሰምቶኛል። ስራውን ከጀመርን አንድ አመት ነው የፈጀው። በጣም አድካሚ ነው፣ ፈታኝ ነው። ያው እንግዲህ ውጣ ውረድ ይጠይቃል፣ አለመሰልቸትን ይጠይቃል። እና ግን ለዛሬ ወለ ደስታ ለድል በቅተናል ማለት ነው። የነበረው እንቅስቃሴ ማህበረሰቡ ነው በዋናነት የሰራው። በጣም ምርጥ የሆነ ማህበረሰብ ነው ያለው። ታዛዥ ማህበረሰብ ነው፣ አስተዋይ ማህበረሰብ ነው፣ አርቆ አሳቢ ማህበረሰብ ያለበት አካባቢ ነው። መጀመሪያ ስራውን ስንጀምር ያው ማህበረት ከማህበረሰቡ የተጠበቀው ያው ደንጋይ ማሰባሰብ ነበር። ይህንንም ለመሰብሰብ በሶስት ቀን ውስጥ 670 ሰው 18 ቢያጆ ደንጋይ ነው ከበራ ላይ ለቅሞ ያስገባው። ለዚህ ህንጻ የሚሆነውን ተጠቅመን ትርፉ አሁንም አንድ ህንጻ እንደሚያስገነባን ያው አለን ማለት ነው። ይህንን ያው ለሚቀጥለው ህንጻ እንጠቀማለን ብለን አስበናል። አሁን እንግዲህ ባለው ማህበረሰቡ ያዋጣው ገንዘብ እንዳጠቃላይ 965,798 ብር ነው ያወጣው። ይህን በሙሉ ተጠቅመነዋል ማለት ይቻላል። አልማ ደግሞ 200,000 ብር ነበር የደገፈን፣ 112,380 ብር ተጠቅመናል። የቀረው ብር ገና አልተጠቀምነውም። ይህን እናድርግን በአጠቃላይ ያው 1,258,169 ብር አካባቢ ፈጅቷል ማለት ነው። አሁን በዛሬው ዕለት ልክ እንዳያችሁት ያው ህብረተሰቡ ይህን ትምህርት ቤት ለመቀየር ያው በከፍተኛ ተነሳሽነት ላይ ነው ያለው። ከዚህ ጋር ተያይዞ ያው 135,000 ብር አካባቢ ዛሬ ቃል ተገብቷል። በዚህ ሂደት እንግዲህ ከህብረተሰቡ ጎን በመቆም ለሚቀጥለው አንድ ብሎክ ህንጻ እንሰራለን ብዬ አስባለሁ። በተማሪዎች ላይ የሚያሳድረው ተጽዕኖ እንግዲህ ዛሬ የተመረቀ ከዚህ በኋላ ነው የሚማሩበት። በጣም ደስተኞች ናቸው አሁን እዚህ ገብቶ ለመማር ማለት ነው። የቀረው ተማሪ ራሱ ለመምጣት መቼ ነው የሚጀምር ይለኛል። አሁን በሙሉ መጥቶ ይገባል ብዬ አስባለሁ። እዚህ አዲሱ ህንጻ ያኛው የድሮውን እንግዲህ አይታችሁታል። በጣም የቆሻሻ ክፍል ነው፣ በጣም አስቸጋሪ ነው እና ወደፊት